በፖለቲካ ዲፕሎማሲ ጎልቶ በዚህ ባለፈው ሳምንት ከነበሩት ነገሮች መካከል የጎረቤት ኬንያ ፕሬዝዳንት በሀገራችን ጉብኝት አድርገው መመለሳቸው ነው። በወቅቱም በባይላትራል የጋራ ጉዳዮችና በሌሎች ተዛማጅ ጉዳዮች ጋር ከክቡር ጠቅላይ ሚኒስትራችን ዶክተር አብይ ጋር ያደረጉት ውይይት ነው የነበረው። ሌላው አሁንም በጠቅላይ ሚኒስትር ከካናዳና ከስዊድን ጠቅላይ ሚኒስትሮች ጋር በስልክ ያደረጉት ውይይት አለ። የውጭ ዜጎች ከዓለም አቀፍ ማህበረሰብ ውስጥ የሚሰሩ የኢንተርናሽናል ኮሚኒቲ ተቋማት ውስጥ የሚሰሩ ኤምባሲዎች የሚሰሩት አንዳንዶቹ የሚያነሷቸው ስቴት ኦፍ ኢመርጀንሲን ተግባራዊ ከማድረግ ጋር የሚደረጉትን አንዳንድ እንቅስቃሴዎች መብታችንን ተጋፍተዋል የሚል ኮምፕሌንትስ አሉ። ይሄ የስቴት ኦፍ ኢመርጀንሲ የሀገር ሉዓላዊነት የሀገርን ነጻነት ለመጠበቅ የወጣ ህግ ነው፣ ሊከበር ይገባዋል፣ ማንኛውም ሰው ይህን ማክበር አለበት ነው መነሻው። እነዚህ ሰዎች ግን የውጭ ሀገር ዜጎች በመሆናቸው፣ የተለየ ብሔረሰብ አባላት በመሆናቸው፣ የተለዩ ዜጎች በመሆናቸው፣ የተለየ ቋንቋ ስለሚናገሩ ተለይቶ ታርጌት የተደረጉበት ሁኔታ የለም። ነገር ግን በአፈጻጸም ላይ እናንተ በየጊዜው እንደምትሰሙት በተለይን የሚያስፈጽመው ኃይል ፖሊስ አካባቢ ግድፈቶች ሊኖሩ ይችላሉ፣ ታይተዋልም እና ግን በአጠቃላይ እንደ መንግስት አቅጣጫ መወሰድ እንደሌለበት ነው። ከመታወቂያም ጋር ያይዛታ መታወቂያም በተመለከተም ወረድ የሰጡ መግለጫዎች አሉ። አይዲ ካርድ፣ ድራይቪንግ ላይሰንስ፣ ፓስፖርት ጭምር መጠቀም እንደሚችሉ የወጣበት ሁኔታ ነው ያለው። ሌላው የዚህ የሰብአዊ እርዳታን ወደ ተፈለገው አካባቢ በማድረስ ረገድ በመንግስት በኩል የሚደረጉ ጥረቶችን የማንኳሰስ ነገር በዚህ በዓለም አቀፍ ረድኤት ተቋማት አካባቢ ያው የቆየ ነው። ነገር ግን አሁንም በመንግስት በኩል ለዚህ ኮሚትመንት እንዳለ ነው። ወደዛ አካባቢ የሰብአዊ እርዳታን ተደራሽ የማድረጉ ነገር በደንብ ነው ያለው የሚል ነው። ኢንተርናሽናል ሚዲያ አካባቢ የተወሰኑቹ ትላልቅ ሚዲያዎች የሀገራችንን ሁኔታ ነባራዊ ሁኔታ አጣሞ የማሳየት ዲስቶርት የማድረግ የሌለን ነገር የመዘገብ ስራ ውስጥ በብዛት ተጠምዶ የነበሩ ዋና ዋና ሚዲያዎች እንዳሉ ታውቃላችሁ። እነዚህ ሚዲያዎች ይህን በመስራት ነው አብዛኛውን ጊዜ የሚያሳልፉት። የሌለም ነገር ነው ኩክ ሲያደርጉ የቆዩት። የውጭ ሀገር ዜጎች ከሀገር እንዲወጡ የመግፋት ስነ ልቦና ጦርነት የማካሄድ ነገሮች አሉ። እነዚህ ሚዲያዎች ብቻ ሲሆን አብሯቸው ደግሞ ከምዕራባውያን ሀገሮች አንዳንዶች ሀገሮች አሉ። እንደዚሁ በኢትዮጵያ ላይ ግፊት የመፍጠሩን ስራ ብለው የተያዙት ይህንን ላስታውሳችሁ ፈልጌ ነው። ይህንን ኦልሬዲ ኮንሰርት ዲፈርት ነው የተጣመረ አንድ ላይ የሚያካሄዱት ስራ ነው። ባይ ዘ ወይ በመረጃ እጥረት አይደለም፣ መረጃ ስለማይሰጣቸው ስለማያውቁ አይደለም። በሳተላይት ጭምር አገር ቤት ውስጥ ያለውን ነገር በዝርዝር ያውቃሉ። ጓዳ ጎድጓዳን ሁሉ ነው የሚያዩት። ነገር ግን አሁንም ይህንን ፌክ ኒውስ የማሰራጨቱን ስራ በደንብ ቀጥለውበታል። ሌላው ቅርብ ጊዜ ዩጋንዳ ካምፓላ የተደረገውን ፍንዳታ በሚመለከት ከፍንዳታው ጀርባ ያሉትን ወገኖች ባወጣነው መግለጫ አውግዘናል። ከዩጋንዳ ህዝብና መንግስት ጋር በጋራ ለመቆም በኢትዮጵያ መንግስት በኩል ያለውን ስሜት የገለጽንበት ሁኔታ ነው ያለው። የውጭ ዜጋ ተኮር እንቅስቃሴ ዜጋ ተኮር ዲፕሎማሲ የምንለው ነው። እዛ ጋዛ ከቅርብ ጊዜ ወዲህ በውጭ ዓለም ያሉት ኢትዮጵያን በተለይ በርከት ብለው ባሉባቸው እንደ ሰሜን አሜሪካ እና አውሮፓ በኢትዮጵያ ላይ ያለአግባብ የሚደረገውን ጫና በመቃወም በሰልፍ በፒቲሽን እያንዳንዱ የሚመለከታቸውን ባለስልጣኖች በማነጋገር በጣም ሰፊ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው። በአሜሪካን ሀገር በተለይ ከወደ 90 አካባቢ የሚሆኑ
የተለያዩ የኮንግረስ እና ሴኔተር ሰዎችን አፕሮች ያደረጉበት ሁኔታ ነው ያለው። አንዳንድም ቦታ ኢንፍሉዌንስ የፈጠሩበት ሁኔታ ነው ያለው። ቨርጂኒያ አካባቢ ምርጫ ላይ ያሉ ትልቅ ተጽዕኖ ነው የፈጠሩት። አሁንም ለንደን የሚገኘው ይህም ብቻ አይደለም የሚያደርጉት፣ አክቹዋሊ በሀገር ቤት ውስጥ ያሉትን አገራዊ ፕሮጀክቶችን ይረዳሉ። ለምሳሌ የህዳሴ ግድብን በመርዳት ረገድ አሁን ለንደን የሚገኘው ኤምባሲ ለንደንና አየርላንድ ያሉትን አስተባብሮ 11.4 ሚሊዮን ኢትዮጵያን ብር ለህዳሴ ግድብ አሰባስበዋል። በዚህ ባለፈው ሳምንት በቤልጅየም፣ በሉክዘምበርግ፣ ኔዘርላንድስ፣ በፈረንሳይ፣ በጀርመን፣ በስዊዘርላንድ፣ ኢጣሊያንና ስፔን የሚገኙ ዜጎች እና ኢትዮጵያና ትውልደ ኢትዮጵያን ባደረጉት ስብሰባ በአንዳንድ ምዕራባውያን ሀገሮች በኢትዮጵያ ላይ የሚደረገውን ፕሬዠር ጫና አውግዘዋል። ይህ እንዲቆም ጠይቋል። በሌሎችም የተቀሩት የአውሮፓ ሀገሮች ያሉት ኢትዮጵያና ትውልደ ኢትዮጵያ ሌላም አካባቢ ያሉት ይህን ስራ እንዲሰሩ የማነሳሳት ስራ ላይ እንደሚሰማሩ ነው የገለጹት። በደቡብ ሱዳን ጁባ ያሉ ኢትዮጵያኖችም ተመሳሳይ ስራ እንደሰሩ ነው ሪፖርት ያለን። ዜጎችን ከውጭ የማስመለሱ ነገር ኦልሬዲ በተጠናክሮ ቀጥሏል። አሁንም በየሳምንቱ በርካታ ሰዎች እየመጡ ያለበት ሁኔታ ነው ያለው። በዚህ ሳምንትም እንደዚሁ በርካታ ኢትዮጵያኖች ናቸው ወደ ሀገር ቤት የተመለሱት። ስትራንድድ የሆኑትን የተቸገሩትን በተለያዩ ምክንያት መካከለኛ ምስራቅ ነው ይሄ በአብዛኛው ያሉት። የተወሰኑት ደግሞ ከአፍሪካ አካባቢ ደቡባዊ አፍሪካና ምስራቅ አፍሪካም እንደዚሁ የሚመለሱ አሉ። እነሱን የማስመለሱን ስራ ኦልሬዲ በተጠናከረ ሁኔታ ይቀጥላል።